የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል በተመለከተ ከወላይታ ዞን የወንጌል አማኞች ቤተክርስቲያናት ካውንስል የተሰጠ መግለጫ። በሀገራችን ኢትዮጵያ ብዙ ሃይማኖቶች ተከባብረውና ተዋደው የየራሳቸውን የሃይማኖት ስርዓት በየራሳቸው ሲፈጽሙ ኖረዋል። በተለይ በአሁኑ ጊዜ ሁሉም ሃይማኖቶች በመንግስት ጎን በመቆም ሰላም በሀገራችን እንዲሰፍን እንደየእምነታቸው የራሳቸውን አስተዋጽኦ እያበረከቱ ይገኛሉ። ሁሉም በየቤተ እምነቱ አምላክን ስለሚማጸን የእግዚአብሔር ምሕረትና ሰላም በስቶልን ሁላችንም በሰላም ይኖርልን። አሁን በሀገራችን ስላለው ሰላም አምላካችንን ከልብ እናመሰግናለን። የእግዚአብሔር ቃል ስለ ሰላም ያስተምረናል። በመጽሐፍ ቅዱስ ውስጥ ሰላም የሚለው ቃል ከ108 ጊዜ በላይ የተጻፈ ሲሆን ሰላም ለሰው ልጆች ምን ያህል አስፈላጊ እንደሆነ አጠንክሮ በዝርዝር ያስተምራል። ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ ሰላም ለእናንተ ይሁን አላቸው ይላል። ይህ ሰላም የተሰጠው ለሰው ልጅ ሁሉ ነው፣ ለእኛ ለኢትዮጵያውያንም ጭምር ማለት ነው። አሁን በመንግስት በኩልም እየተነገረ ያለው ሰው ሁሉ በሰላም ለመኖር ሰላምን መጠበቅ አለበት የሚል ሀሳብ ይንጸባረቃል። ሰላም ካልተጠበቀ ሊጠፋ ይችላል። የሰላም ጥቅም የሚታወቀው ሰላም ሲጠፋ ነው። እኛ የወንጌል አማኝ ቤተ እምነቶች ይህንን ሀሳብ እንሰብካለን እኖራለንም። ነገር ግን አሁን ይህ ሰላም በህዝብ ዘንድ ጎልቶ እንደኖርና እንዳይታይ እንዲሁም ደግሞ ከመንግስትና ከቤተ ክርስቲያን መካከል መቃቃር እንዲፈጠር የሚያደርጉ ሀሳቦች ሲነሱ ከልብ እናዝናለን። በመላው ሀገራችን የሰላም ጉዳይ ከወትሮ ይልቅ እየተሰበከ ባለበት በዚህ ወቅት ያለምንም መነሻ ምክንያት ከ30 ዓመት በላይ ከመንግስት በህጋዊነት በወሰደችው ይዞታ ላይ የተለያዩ ልማቶችን በመስራት ህብረተሰብን እያገለገለች በምትገኝ 96 ዓመት የእድሜ ባለጸጋ በሆነች በኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል ላይ እየደረሰ ያለው ግፍና በደል መላውን የወንጌል አማኝ ቤተክርስቲያናት ከማሳዘንም አልፎ በወንጌላውያን ቤተ እምነቶች ላይ የተቃጣ የንቀት አካሄድ እንደሆነ መገንዘብ ችለናል። ህግና መንግስት ባለበት ሀገር እንደዚህ ያለ ኢሰብአዊ ድርጊት መፈጸም አጸያፊ ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን ዓለም አቀፋዊና ሀገር አቀፋዊ ናት። የኩሪፍቱ ማዕከልን ቀርቶ ከዚያ በላይ የሆነ ከፍተኛ የልማት ስራዎችን በመላው ሀገራችን ክፍል ሰርታለች፣ እየሰራችም ትገኛለች። የኩሪፍቱ ግቢንም ቢሆን ሌላው ጎን አልታየም እንጂ እጅግ በጣም በሚመጥን ሁኔታ አልምታለች። አሁን ደግሞ የቀረውንም ለማልማት ከፍተኛ በጀት መድባ እንቅስቃሴ ጀምራለች። ይህ ሁሉ የሆነ ባለበት ጊዜ ምንም ምክንያት ሳይኖር በግድ ከእጇ ተነጥቆ ለግለሰቦች ሊሰጥ ነው የሚል ወሬ ሰምተን ደንግጠናል። የተፈለገው ልማት ከሆነ ቤተ ክርስቲያን እያለማች እያለች ተከልክሎ ለሌላ ወገን ለመስጠት መሞከር ምን አይነት ሚስጥር ቢኖር ነው? ከ35 ሚሊዮን በላይ ምዕመንን የሚያስተዳድር የወንጌል አማኛ ቤተ ክርስቲያናት ኢትዮጵያዊ መሆናቸው ለምን ተዘግቶ ነው? የትም የኢትዮጵያ ክልል ብንኖር እኛ ኢትዮጵያንን፣ የትም ያለ የቃለ ሕይወት ቤተ ክርስቲያን ንብረት የወንጌል አማኞች ቤተ ክርስቲያናት ንብረት ነው። ስለሆነም ይህ ጉዳይ በመላው የወንጌል አማኞች ቤተ ክርስቲያናት ላይ የመጣ ኢፍትሐዊ አሰራር ስለሆነ ጉዳዩ የሚመለከተው የፌዴራል መንግስትና የኦሮሚያ ክልላዊ መንግስት አይቶ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከልን በተመለከተ የቢሾፍቱ ከተማ አስተዳደር ከንቲባ የወሰነው ውሳኔ ተሽሮ የተወሰደው ይዞታ ሙሉ በሙሉ ለቤተ ክርስቲያን እንዲመለስ እንጠይቃለን። በተጨማሪም ይህን ድርጊት በመፈጸም መላው የወንጌል አማኝ ቤተ እምነቶችን ያሳዘነው የቢሾፍቱ ከተማ አስተዳደር ለቤተ ክርስቲያኒቷ የሞራል ክፍያ እንዲፈጽሙ እንዲደረግ በታላቅ አክብሮት እንጠይቃለን። ከወላይታ ዞን የወንጌል አማኞች ቤተ ክርስቲያናት ካውንስል ጽህፈት ቤት ሐምሌ 9 2016 ዓ.ም ወላይታ ሶዶ።